ወይ ጉዴ! እዚህ ደርሰን ማን መለስ እንዴ? ሴቶች ናቸው እኮ። አላሁ አክበር! ምንድን ነው አንተ? ኮሌታህን አስተካክል። ይሁንዶም ሶሚቱ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በዚህ ልዩ የኢድ ፕሮግራም ላይ ምርትና አገልግሎቱን ያስተዋውቁ። ኢድ ሙባረክ። ሙዳሎ እና ሰላም በእናንተ ላይ ይሁን። እንግዲህ ዛሬ የችግኝ ቀን ነው። ሁሉም ችግኝ እየተከለ ይገኛል። እኛም ከነቅራ የቁርአን ንባብ ትምህርት ቤት ተማሪዎች ጋር ችግኝን እየተከለ እንገኛለን። በአካባቢው እጅግ በጣም ብዙ ሰው ነው ያለው። በጣም ደስ ይላል። ሴቱም ወንዱም ትንሽ ትልቁም በነቂስ ነው የወጣው። እንግዲህ እኛም በተራችን እየተከለ እንገኛለን። እነ ኢሳቅም ከሌላ ግሩፖች ጋር እየተከሉ ይገኛሉ። አብራችሁን ቆዩ። የረበና ሰላም በእናንተ ላይ ይሁን። ሰላም ረሱላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ እንደምታየው ሴቱም ወንዱም ሁሉም ማህበረሰብ ወደፊት የሚመጣውን የሀገራችን እጣ ፈንታን የሚወስን የአየር ጸባይን የሚያስተካክል በአገር አቀፍ ደረጃ የታመነበትን ተግባር አፈጻጸም ላይ ነው ያለነው። ነቅራም እንደ አንድ የማህበረሰቡ ክፍል የራሱን አረንጓዴ አሻራ ለመጣል ከነተማሪዎቹ ከአስተዳደሩ ጀምሮ እስከ ተማሪዎቹ ጭምር እንዲሁም ደግሞ የአጠቃላይ የነቅራ ቤተሰቦችም ተሳትፎበት ችግኝ ተከላ ላይ ቆይታ አድርገን ነበረ። ከአሁን በኋላ ያለው በአንድነትን ዩኒቲ ሊገልጽ በሚችልበት ቋንቋ ተግባሩ እየተፈጸመ ነው ያለው። ግን እንደ ነቅራ እንደማንም ግለሰብ ላሳስብ የምፈልገው ነገር ምንድን ነው? ችግኙ ከተከልነ በኋላ ያለውን ክትትልን ነው እንክብካቤ ይጠይቃል። እንደማንም የልጅ አስተዳደግን ተመሳሳይ ተግባር የምንከናወንበት ሁኔታ እንክብካቤ ይፈልጋል። ከአሁን በኋላም ያሉ ሁሉም የማህበረሰብ ክፍል ክትትልና ድጋፍን ይጠይቃል። በተለይ ሚዲያ ላይ ሚዲያዎችን ላሳስብ የምፈልገው ነገር ምንድን ነው? ችግኙ እንዲተከል የበኩላችሁ ትልቅ ድርሻ ነበራቸው። ከአሁን በኋላም ማህበረሰቡን አዌር በማድረግ ክትትል እንደሚያስፈልግ ያልተቋረጠ ተግባራቸው እንዲቀጥል በነቅራ ስምም አሳውቃለሁ። የረበና ሰላም በሁላችንም ሀገራችን ህዝቦች ላይ ይሁን። ሰላም አለይኩም ወራህመቱላህ። እንደምትመለከቱት ዛሬ በዚህ በቤተል አካባቢ ላይ በሰፊው ወጥቶ የምናገኘው ማህበረሰብ ደስ በሚል ሁኔታ እያዘጋጀ ነው ያለው የችግኝ ተከላውን። ይህንን የችግኝ ተከላ በማስተባበር በኩል የድምፃችን ለማህበረሰብ ለውጥና ፍትህ መድረክ ኃላፊነቱን ወስዶ ሲንቀሳቀስ ከምንም አይደለም ድርጅቱ የተቋቋመበት ዋነኛ ዓላማ የሆነው ማህበረሰብ ለውጥን በፖለቲካና በማህበራዊ ንቅናቄዎች ላይ የሚከሰት ስራዎችን ቀድሞ የማንቃት ስራዎችን
ከሚሰሩ ስራዎች አንዱኛ ሆኖ ከነዚህ ውስጥ አንዱ እናስፈጽምበት መንገድ አገራዊና ህዝባዊ ንቅናቄዎችን በመፍጠር ነው። እሱ መሰረት በማድረግ የተሰራ ስራ ነውና ያውም ከተጠበቀው በላይ ብዙ ሰው ነው ተገኝቶ ያውም በጊዜ ጨርሶ ከፕሮግራማችን ውጪ የሆነው ማለት ነው። የረብና ሰላም በእናንተ ላይ ሆኖ እንወዳቸዋለን። አገራዊ ተሳትፏችንን በከፍተኛ ደረጃ ጨምረን ኢትዮጵያንም ከፍ ማድረግ ሙስሊሙ ማህበረሰብንም የመጥቀም ስራ ላይ ሁላችንም እንሳተፍ ብዬ ለመልእክት ተመረቅ ወዳለሁ እና መሰግናለሁ። ረብና ሰላም በእናንተ ላይ ሆነ። እንግዲህ እንዳያችሁት ነበር የችግኝ ተከላ ይመስል ነበር። አሁን ተክለን ጨርሰናል። ዋናው ነገር መንከባከቡ ነው። መትከል ብቻ አይደለም፣ ተክሎ ዞር ማለት አይሰራም። ሁላችንም በየአካባቢያችን እነዚህን ችግኞች መንከባከብ መቻል አለብን። ናንጂ ለግባ ይሄ ልጅ ምስኪን ሆነ ዛሬ ችግኝ ይሄን ችግኝ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉ። የረብና ሰላም በእናንተ ላይ ይሁን። የረብና ሰላም በእናንተ ላይ ይሁን። የረብና ሰላም በእናንተ ላይ ይሁን። ለክራውሽን ተክለን ጨርሰናል። የረብና ሰላም በእናንተ ላይ ይሁን። ወዴት ቪዲዮ ነበር? ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በዚህ ልዩ የኢድ ፕሮግራም ላይ ምርትና አገልግሎቶን ያስተዋውቁ። ኢድ ሙባረክ። ሙዳሎ ከማ